ሰላም ጤና ይስጥልን። በመከታተል ላይ የምትገኙት ኦሮሚያ ሚዲያ ኔትወርክ ኦኤምኤን እና ሁለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ወደ እናንተ የማደርሰው ሁጫልቱ ተፉ ነኝ። አብራችሁን ቆዩ። በምዕራብ ሸዋ ዞን አልፈታ ወረዳ የመንግስት ታጣቂዎች ሁለት ወንድማማቾችን ከእስር ቤት አውጥተው መግደላቸው ተሰማ። ባለፈው ዕለት አርብ በአልፈታ ወረዳ ጎሶ ሚካኤል ተብሎ በሚጠራው ቀበሌ በመንግስት ታጣቂዎች ህይወታቸው የጠፋው እነዚህ ወንድማማቾች የኦሮሞ ነጻነት ሰራዊት ደጋፊዎች ናቸው በሚል ተጠርጥረው ታስረው እንደነበረ ምንጮች ገልጸዋል። ዝርዝር አለን። በምዕራብ ሸዋ ዞን አልፈታ ወረዳ ጎሶ ሚካኤል ተብሎ በሚጠራው ቀበሌ በመንግስት ታጣቂዎች ከእስር ቤት እንዲወጡ ተደርገው በጭካኔ የተገደሉት ሁለቱ ወንድማማቾች ጫልቺሳ ፉፋና ቦጃ ፉፋ የሚባሉ መሆናቸው ምንጮች ጠቁመዋል። በወረዳዋ እንዲህ አይነት ዘግናኝ ድርጊት እየተደጋገመ መሆኑን ነዋሪዎች ገልጸው ባለፈው አርብ በወንድማማቾቹ ላይ የተፈጸመው ድርጊት ግን አሳፋሪ ድርጊት መሆኑን ተናግረዋል። ሁለቱ ወንድማማቾች በአሰቃቂ ሁኔታ በጥይት ከተገደሉ በኋላ አስክሬናቸው እንዳይነሳ ተደርጎ አስክሬናቸው በአውሬ መበላቱን ምንጮች ገልጸዋል። ወጣቶቹ ከዚህ ቀደም በቀን ስራ ላይ ተሰማርተው ኑሯቸውን እየገፉ ነበር ያሉ ምንጮች የኢሬቻ በዓልን ተከትሎ ቤተሰቦቻቸውን ለመጠየቅ ከፊንፊኔ ወደ አልፈታ መምጣታቸውን ነው ምንጮች የተናገሩት። ወንድማማቾቹ ካሰቡበት ከቤተሰቦቻቸው ቤት ከመድረሳቸው በፊት በመንግስት ኃይሎች ከመንገድ ላይ መያዛቸው ነው የተሰማው። ይህ ከሆነ ከሁለት ቀን በኋላ የወጣቶቹ ህይወት በአሰቃቂ ሁኔታ በመንግስት ወታደሮች መጥፋቱን ምንጮች ገልጸዋል። ባለፈው አርብ ወንድማማቾቹ በመንግስት ታጣቂዎች ከእስር ቤት እንዲወጡ ከተደረገ በኋላ በቤተሰቦቻቸውና በአካባቢው ነዋሪዎች ፊት በጥይት ተደብድበው መገደላቸውን ሰምተናል። ቤተሰቡ የልጆቻቸውን አስክሬን ወስደው እንዳይቀብሩ ከመከልከሉም በተጨማሪ ከወንድማማቾቹ የቤተሰብ አባላት መካከል አራቱ ለምን ሀዘን ተቀመጣችሁ በሚል በዚያኑ ቀን መታሰራቸውን ምንጮች ገልጸዋል። በመንግስት ታጣቂዎች ህይወታቸው የጠፋው እነዚህ ወንድማማቾች የኦሮሞ ነጻነት ሰራዊት ደጋፊዎች ናችሁ በሚል ተጠርጥረው ታስረው እንደነበር ተገልጿል። ወጣቶቹ የየትኛውም የፖለቲካ ድርጅት አባል እንዳልሆኑ የአካባቢው ነዋሪዎች ለኦኤምኤን ተናግረዋል። የመንግስት ኃይሎች የኦሮሞ ነጻነት ሰራዊት ደጋፊዎች ናቸው በሚል በርካታ ሰላማዊ ዜጎችን እያሰረና እየገደለ መሆኑን መረጃዎች ያሳያሉ። በሌላ ዜና በምዕራብ ሸዋ ዞን ሚዳ ቀኝ ወረዳ የመንግስት ታጣቂዎች ከጥቂት ቀናት በፊት የነዋሪዎችን ቤት ማቃጠላቸውን ምንጮች ለኦኤምኤን ተናገሩ። በወረዳዋ ቦኩ ሚንጆ ቀበሌ ልዩ ስሙ ዋሪዮ ተብሎ በሚጠራው አካባቢ በመንግስት ታጣቂዎች የ9 አርሶ አደሮች መኖሪያ ቤቶች መቃጠላቸውን ነው ነዋሪዎች የገለጹት። ቤት ንብረታቸው የተቃጠለባቸው ሰዎች አስከፊ ሁኔታ ውስጥ መሆናቸውንም ምንጮች አክለዋል። የአካባቢው ህብረተሰብ እሳቱን ለማጥፋት ቢሞክርም በቦታው የነበሩት ፖሊሶች ህብረተሰቡን ለመበተን ተኩስ ከፍተው እንደነበረም ተናግረዋል። በሚዳ ቀኝ ወረዳ የኦሮሞ ነጻነት ሰራዊት ደጋፊዎች ናቸው በሚል ሰላማዊ ሰዎች ለጥቃት መጋለጣቸው ነው የተነገረው። የዘንድሮ የ12ኛ ክፍል ፈተና አሰጣጥ በደንብ ያልተጠናና በቂ ዝግጅት ያልተደረገበት መሆኑን የተማሪ ወላጆችና መምህራን ገለጹ። የትምህርት ሚኒስቴር ውሳኔው ሀገራዊ አውድን ያላገናዘበ መሆኑንና በተማሪ ውጤት ላይም አሉታዊ ተጽዕኖ የሚኖረው መሆኑንም ተናግሯል። የትምህርት ሚኒስቴር በበኩሉ የዘንድሮ ሂደት የትምህርት ጥራትን ለማረጋገጥ ብሎም ኩረጃን ለማስቀረት ይረዳል ባይ ነው። ነስረዲን ሁሴን። በሀገሪቱ ያለው የሰላም እጦት በብዙ የሀገሪቱ አካባቢዎች ዜጎች ከቀያቸው ርቀው እንዲሰደዱ ካደረገ ሰንበትበት ብሏል። የኢኮኖሚ ድቀትም ሀገሪቷን እያናወጠ ሲሆን ዜጎችን በኑሮ ውድነት ምክንያት የየዕለት ወጪዎቻቸውን ለማውጣት እንኳን ፈታኝ ሁኔታ ውስጥ እንዳሉ መረጃዎች ያሳያሉ። በዚህ እንዳለ ነው የትምህርት ሚኒስቴር ከሌላ ጊዜ በተለየ ሁኔታ የ12ኛ ክፍል ሀገር አቀፍ ፈተና ተፈታኞች ከአካባቢያቸው ርቀው በየዩኒቨርሲቲዎች እንዲፈተኑ የወሰነው። ለፈተናው ጥቂት ቀናት ሲቀሩ ተማሪዎች በቃጫኝ መኪናዎች ጭምር ተጭነው ወደ መፈተኛ ዩኒቨርሲቲዎች ሲጓጓዙ ታይተዋል። በጉዞው ወቅት በተለያዩ ቦታዎች የመኪና አደጋ በተማሪዎች ላይ እንደደረሰም ተመልክቷል። በሐዋሳ ዩኒቨርሲቲ ደግሞ ድልድይ ፈርሶ አያሌ ተፈታኞች ተጎድተዋል። አንድ ተማሪ ሕይወቱ አልፏል። ከዚህ በተጨማሪ ብዙ ቦታዎች ላይ ተፈታኞች እንግልት እንደደረሰባቸው ተነግሯል። በተለያዩ ዩኒቨርሲቲዎች ለፈተናው ያልተቀመጡ እንዳሉም ተዘግቧል። በወለጋ፣ በደብረ ታብሮ፣ በደብረ ማርቆስ፣ መቅደላ፣ ሐዋሳ ዩኒቨርሲቲዎች ቁጥራቸው በውል ያልታወቁ ተማሪዎች ፈተናዎችን ሳይፈተኑ ቀርተዋል።
ተረጋግጧል። በወለጋ ዩኒቨርሲቲ 25 ተማሪዎች ታመው ሆስፒታል የገቡ ሲሆን አብዛኞቹ የህመማቸው ምክንያት በመንገድ ላይ ባጋጠማቸው የምግብ እጥረት መሆኑን የዩኒቨርሲቲው ፕሬዝዳንት ለወላጆች በሚል ባጋሩት ጽሑፍ ገልጸዋል። በአማራ ክልል ደብረ ማርቆስ ዩኒቨርሲቲ 12ኛ ክፍል ማጠቃለያ ፈተና ከሚወስዱ ተማሪዎች መካከል ብዙዎቹ በራሳቸው ፍቃድ ፈተናውን ጥለው መውጣታቸውን የከተማ አስተዳደሩ አስታውቋል። በደብረ ታቦር ዩኒቨርሲቲ ደግሞ በተማሪዎችና በፈታኞች መካከል በተፈጠረ አለመግባባትና በተፈጠረ ረብሻ ትናንት ከሰዓት በኋላ የፈተና ሂደቱ መስተጓጎሉን የዓይን እማኞችን ጠቅሰው ዶቼ ቬሌ ዘግቧል። በመቅደላ ዩኒቨርሲቲ ለፈተና የሄዱ ተማሪዎችም ትናንት በተመሳሳይ ፈተናውን አቋርጠው ከግቢው እንደወጡ የትምህርት ሚኒስቴር ምሽቱን በመንግስት መገናኛ ብዙሃን አመልክቷል። በጅግጅጋ ዩኒቨርሲቲ ደግሞ በተማሪዎች መካከል የተነሳው ግጭትን ተከትሎ በፌዴራል ፖሊስ በተኮሰ ጥይት ተማሪዎች ላይ ጉዳት ደርሷል ነው የተባለው። በጂንካ ዩኒቨርሲቲ ደግሞ የአንድ ተማሪ ህይወት አልፏል ነው የተባለው። በብዙ ዩኒቨርሲቲዎች ደግሞ ተፈታኝ ተማሪዎች መውለዳቸው ደግሞ ሰሞንኛው አብይ ጉዳይ ሆኖ ሰንብቷል። በዚህ ሁሉ መሀል ነው እንግዲህ ተፈታኞች ለፈተና የተቀመጡት። የትምህርት ሚኒስቴር የዘንድሮ ሂደት የትምህርት ጥራትን ለማረጋገጥ ብሎም ኩረጃን ለማስቀረጥ ይረዳል ባይ ነው። የተማሪ ወላጆችና መምህራን ግን በዚህ አይስማሙም። ኦኤምኤን ያነጋግራቸው የተማሪ ወላጆችና መምህራን ኩረጃን ማስቀረጥ ተገቢ ነው ይላሉ። የትምህርት ጥራት ጉዳይም ወሳኝ መሆኑን ይገልጻሉ። ይሁንና በሌላ አማራጭ ኩረጃን ማስቀረት የተቻለ በደንብ ባልተጠና አካሄድ ችግሩን ለመቅረፍ መሞከር ሌላ ችግር ይኖረዋል ነው የሚሉት። ተማሪዎቹ ባሉበት አካባቢ ኩረጃ ሳይኖር እንዲፈተኑ ማድረግ እንደሚቻል ገልጸው ሀገሪቱ ከባድ ሁኔታ ውስጥ ባለችበት በዚህ ሁኔታ ይህን ሁሉ ተማሪ ከቦታ ቦታ በማጓጓዝ በተማሪዎች ስነ ልቦና ላይ ጫና እንዳለው ተናግረዋል። ከዚህ በተጨማሪ ያሳለፉት እንግልትና ጫና በተማሪዎች ውጤት ላይ አሉታዊ ተጽዕኖ እንደሚኖረውም ገልጸዋል። ተማሪዎች በዩኒቨርሲቲዎች እንዲፈተኑ የተሄደበት መንገድ ያለበቂ ዝግጅት ከመሆኑን ባሻገር ተማሪዎች ህይወታቸው ሙሉ በለፉበት እድላቸው ላይ መቀለድ ነው ሲሉ ወላጆችና አስተያየት ሰጪ መምህራን ተችተዋል። መንግስት በሂደቱ ላላስፈላጊ ወጪ ተዳርጓል። ተማሪዎችና የተማሪ ወላጆችም እንዲሁ በዚህ ኑሮ ውድነት ለተጨማሪ ወጪ ተጋልጠዋል ተብሏል። የትምህርት ጥራት ለማረጋገጥ ከተፈለገም ጉዳዩ የሚጀምረው ከመማር ማስተማር እንደሆነ ተናግረዋል። ለዚህ ደግሞ መንግስት ቁርጠኝነት የለውም የሚሉት አስተያየት ሰጪዎች በብዙ የሀገሪቱ አካባቢዎች ትምህርት ቤቶች በጦርነት እየወደሙ፣ ተማሪዎች በጦርነት ከትምህርት ገበታቸው ተፈናቅለው የትምህርት ጥራት ሊረጋገጥ እንደማይችል አስረድተዋል። መንግስት የትምህርት ጥራትን ለማረጋገጥ መሰራት ያለባቸውን መሰረታዊ ነገሮችን ትቶ ባልተጠና አካሄድ ላይ መጠመዱ እጅጉኑ የትምህርት ጥራትን የሚጎዳ መሆኑን ነው የተማሪ ቤተሰቦችና መምህራን የገለጹት። መንግስት በዚሁ ረገድ የጥፋት መንገድ የጀመረው ለይስሙላ ምርጫ እንኳን ቀርበው በህዝብ ድምፅ የወደቁትን ፕሮፌሰር ብርሃኑ ነጋን የትምህርት ሚኒስትር አድርጎ ሲሾም ነው ብለዋል። በህገወጥ የሰዎች ዝውውር ተጠርጥሮ ሲፈለግ የነበረው ኤርትራዊ ግለሰብ ኢትዮጵያ ውስጥ መያዙ ተሰማ። ሮይተርስ የኢታሊን ባለስልጣን ወቢ አድርጎ እንደዘገበው ተጠርጣሪው ለኢታሊ መንግስት ተላልፎ ተሰጥቷል። የ35 ዓመት ተመስገን ገብሩ ገብረመድን ላለፉት 2 ዓመታት በህገወጥ የሰዎች ዝውውር ተጠርጥሮ ሲፈለግ ነበር። ከሰሜን አፍሪካ ወደ አውሮፓ በሚደረጉ የሰው ልጆች ዝውውር ወሳኝ ሰው ነው የተባለው ይህ ሰው በኢንተርፖል ኦፕሬሽን ቁጥጥር ስር ዋሉ ተነግሯል። ተጠርጣሪው ከ2020 ጀምሮ ሲፈለግ ነበርም ተብሏል። ተጠርጣሪው ከፊንፊኔ ወደ አውስትራሊያ ለመብረር ሲዘጋጅ በቦሌ አየር ማረፊያ በኢንተርፖል ቁጥጥር ስር መዋሉ ተዘግቧል። በተመሳሳይ በህገ ወጥ የሰዎች ዝውውርና በጭካኔ ሰዎችን የማሰቃየት ወንጀል የተጠረጠረው ተወልደ ጎይተም የተባለ ኤርትራዊ ግለሰብን ኢትዮጵያ ለኔዘርላንድስ መንግስት አሳልፋ መስጠቷ ይታወሳል። በሌላ ዜና በ2023 የኢትዮጵያ የምጣኔ ሀብት እድገት ወደ 5.3 በመቶ ዝቅ እንደሚል IMF ገለጸ። አዲሱ ሪፖርት ከዚህ ቀደም ከነበረው ትንበያ በ0.4 በመቶ ያነሰ ነው። ተቋሙ ባሳለፍነው ሚያዝያ ወር አውጥቶት በነበረው ሪፖርት የኢትዮጵያ የምጣኔ ሀብት እድገት እንደ አውሮፓኖቹ አቆጣጠር በ2023 5.7 በመቶ ያድጋል ብሎ መተንበዩ ይታወሳል። ዝርዝራለን። ዓለም አቀፉ የገንዘብ ተቋም IMF ባሳለፍነው ሚያዝያ ወር ላይ የኢትዮጵያን የምጣኔ ሀብት እድገት ዝቅተኛ ገቢ ላላቸው ሀገሮች ካስቀመጠው እድገት 5.8 በመቶ የሚበልጥ የነበረ ቢሆንም በአዲሱ ሪፖርት ግን ለኢትዮጵያ ያስቀመጠው ትንበያ ዝቅተኛ ገቢ ያላቸው አገሮች ያድጋሉ ብሎ ካስቀመጠው ትንበያ ጋር እኩል ነው። ይህም ኢትዮጵያ መካከለኛ ገቢ ያላቸው ሀገሮች ወደ ደረሱበት የምጣኔ ሀብት ደረጃ ለመድረስ እያደረገች ያለው ጉዞ ላይ
እክል መፍጠሩን አመላካች ነው ብለዋል ኦኤምኤን ያነጋግራቸው የምጣኔ ሀብት ባለሙያዎች። ለዚህም በርካታ ምክንያቶች ሊኖሩ ቢችሉም በተለያዩ የሀገሪቱ ክፍሎች ያሉት ጦርነቶች በበርካታ የኢኮኖሚው ዘርፍ ላይ ያስከተሉት ጉዳት በዋነኝነት የሚጠቀስ መሆኑን እኚህ የምጣኔ ሀብት ባለሙያዎች ተናግረዋል። ለአብነትም በብዙዎች በተለይም በኮንስትራክሽን ዘርፍ ላይ ለተሰማሩ ሰዎች ስራ የፈጠረውና ግንባታቸው ሲጠናቀቅም በሌሎች ሙያዎች ላይ ላሉ ሰዎች የስራ እድል የሚፈጥሩ ግንባታዎች በጦርነቶች የተነሳ መስተጓጉላቸውን ገልጸዋል። የፕሮጀክቶች ግንባታ መቆም የሚጠናቀቅበት ጊዜ መራዘም ከስራ ፈጠራ ጋር በተያያዘ የሚያስከትለው ጉዳት ባሻገር ፕሮጀክቱ ከተያዘለት በጀት በላይ ተጨማሪ ወጪን እንደሚያስከትልም አስረድቷል። ለዚህም አንዱ ምክንያት ከዕለት ወደ ዕለት እየጨመረ የመጣው የሸቀጦች ዋጋ መናርና የብር የመግዛት አቅም እየተዳከመ መምጣት እንደሆነ እኚህ የምጣኔ ሀብት ባለሙያዎች አመላክተዋል። በተለይም ለግንባታ የሚያስፈልጉት እቃዎች ከውጭ የሚገቡ ከሆነ የብር የመግዛት አቅም መዳከሙ ከውጭ ምንዛሪ እጥረት ጋር ተዳምሮ ችግሩን እንዳባባሰውም አክለዋል። ኦኤምኤን ያነጋግራቸው ሌላው የምጣኔ ሀብት ባለሙያም ለኢኮኖሚው እድገት ማሽቆልቆል በዋነኝነት በተለያዩ የኢትዮጵያ ክፍሎች ያሉትን ጦርነቶች በምክንያትነት ያስቀመጡ ሲሆን ከዚህም ጋር ተያይዞ የተጣለው ማዕቀብ ከብድርና እርዳታ መጠን መቀነስ ጋር ተዳምሮ የውጭ ምንዛሪ እጥረት ከማስከተል ጋር በተያያዘ የራሱ ድርሻ እንዳለው አብራርተዋል። እንዲሁም ሰላምና መረጋጋት በሌለበት ሀገር ላይ ሀብቱን ለማፍሰስ የሚፈልግ ባለሀብት ባለመኖሩ የውጭ ቀጥተኛ ኢንቨስትመንት መቀዛቀዝ የምንዛሬ እጥረቱንም ሆነ የስራ እድል ፈጠራን የመሳሰሉትን አብይ የኢኮኖሚ ጉዳዮች መጉዳቱን ገልጿል። ይህም የኢኮኖሚ እድገት መቀዛቀዝና ተያያዥ የኢኮኖሚ ቀውሶችን ለመፍታት መንግስት የሚወስዳቸው እርምጃዎች ያልተጠኑና ከፖሊሲ ተቋማት የማይጠበቅ መሆኑ ሌላው ችግር መሆኑን የገለጹት ደግሞ ሌላው ኦኤምኤን ያነጋግራቸው የኢኮኖሚ ባለሙያ ናቸው። ለዚህም በማሳያነት ብሔራዊ ባንክ በፍራንኮ ቫሉታ አማካኝነት እቃዎችን ወደ ሀገር የሚያስገቡ ግለሰቦች የሚጠቀሙበት የውጭ ምንዛሬ የራሳቸው ስለመሆኑ የሚያረጋግጥ የባንክ ስቴትመንት እንዲያቀርቡ የሚያስገድደውን ሕግ ከወራት በፊት ትቶት የነበረ መሆኑን ጠቅሷል። ሆኖም ይህ አሰራር ከጥቁር ገበያ ዶላር እየገዙ መልሰው በማስወጣት እየሰሩ ያሉ ሰዎችን ቁጥር በማበራከቱ ቀደም ሲል የነበረውን አሰራር ማለትም በፍራንኮ ቫሉታ ለሚገቡ እቃዎች የሚውለው የውጭ ምንዛሬ በትክክል እቃዎቹን ያስመጡ ግለሰቦች የውጭ ባንክ አካውንታቸው ውስጥ መኖር አለመኖሩ የማጣራት ሂደት ደግሞ ይጀምራል መባሉን አስታውሷል። በመሆኑም የመንግስት በአግባቡ ያልተጠናና የተፈጠረውን ችግር የማይመጥን የኢኮኖሚ ፖሊሲ የምጣኔ ሀብት እድገቱን ከመጉዳቱ ባለፈ ከኢኮኖሚ ቀውሱ መባባስ የራሱ ድርሻ እንዳለው እኚህ የኢኮኖሚ ባለሙያዎች ለኦኤምኤን ገልጸዋል። በመጨረሻም የተባበሩት መንግስታት ድርጅት የሰብአዊ መብቶች ጥሰት አጣሪ ቡድን ወደ ትግራይ ገብቶ ምርመራውን እንዲቀጥል የትግራይ ክልል መንግስት ጠየቀ። ዓለም አቀፉ የሰብአዊ መብት ጥሰቶች አጣሪ ባለሙያዎች ቡድን በኢትዮጵያ ላይ ያለው የስራ ጊዜ መራዘሙን የትግራይ መንግስት እንደሚደግፍ አሳውቋል። የትግራይ የውጭ ግንኙነት ጽህፈት ቤት የተባለው ቢሮ ጉዳዩን አስመልክቶ ባወጣው መግለጫ የዚህ የባለሙያዎች ቡድኑ የስራ ዘመን ለአንድ አመት መራዘሙ በትግራይ ህዝብ ላይ የተፈጸሙ ወንጀሎችን በሚገባ ጣርቶ ተጠያቂነትን ለማስፈን አጋዥ ነው ብለዋል። አክለውም ተገቢውን ተጠያቂነት ለማስፈን ይህ ቡድን ግፍ ወደ ተፈጸመባቸው የትግራይ አካባቢዎች አለምንም ቅድመ ሁኔታ ገብቶ በገለልተኝነት ማጣራት እንደሚገባው አሳስበዋል። ቡድኑ ወደ ትግራይ ገብቶ የማጣራት ስራውን በአግባቡ እንዲያከናውን ለማድረግም የትግራይ መንግስት ዝግጁ መሆኑን ገልጿል። የፌዴራል መንግስቱ በበኩሉ የተባበሩት መንግስታት ድርጅት የሰብአዊ መብቶች ጥሰት አጣሪ ቡድን የስራ ዘመን እንዳይራዘም ተቃውሞ ሲያሰማ መቆየቱ ይታወሳል። በእንዲህ እንዳለ ይደረጋል ተብሎ የነበረው የሰላም ውይይት መራዘሙን ተከትሎ ጦርነቱ ተጠናክሮ መቀጠሉ ነው እየተሰማ ያለው። ከኦሮሚያ ሚዲያ ኔትወርክ ኦኤምኤን የአማርኛው ክፍል ለዕለቱ ያዝናቸው ዜናዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።
ወቅታዊ የኦኤምኤን መረጃዎችን በዩቲዩብ ለመከታተል ትክክለኛውን የዩቲዩብ አካውንት ሰብስክራይብ ያድርጉ። እንዲሁም ቬሪፋይድ የተደረገውን የኦሮሚያ ሚዲያ ኔትወርክ የፌስቡክ ገጽ ላይክ እና ፎሎ በማድረግ ኦኤምኤንን መከታተል ትችላላችሁ። በትዊተር ላይ ደግሞ @ኦሮሚያ ሚዲያ ብላችሁ ትዊት ብታደርጉ ኦኤምኤንን ታገኛላችሁ። ወቅታዊና ትክክለኛ መረጃዎችን ለማግኘት ኦኤምኤንን ይከታተሉ። ኦኤምኤን